ስለ ፉድ ቼን እና ስለ ፉድ ዌብ ስናወራ በውስጡ የተለያዩ ደረጃዎች እንዳሉ አይተን ነበረ። እነዚህም ደረጃዎች ትሮፒክ ሌቭል እንደሚባልም ተነጋግረን ነበረ። የመጀመሪያው ደረጃ የፀሐይ ብርሃንን ተጠቅመው ምግብ ማምረት የሚችሉት እጽዋቶችን ሲያካትት ፕሮዲውሰርስ ይባላል። ፕሮዲውሰርስን የሚመገቡት ደግሞ በሁለተኛው ደረጃው ላይ ያሉት መጀመሪያ ተመጋቢዎች ፕራይመሪ ኮንሱመርስ ይባላሉ። እነዚህ ፕራይመሪ ኮንሱመርስ የሚመገቡት ደግሞ ሶስተኛ ደረጃው ላይ ያሉት ሰከንደሪ ኮንሱመርስ ወይም ሁለተኛ ተመጋቢ ናቸው። ሰከንደሪ ኮንሱመርን የሚመገቡ ደግሞ ሌሎች አዳኞች በአራተኛው ደረጃ ላይ ይገኛሉና ተርሸሪ ኮንሱመርስ ይባላሉ ወይም ሶስተኛ ተመጋቢ ይባላሉ። ሶስተኛ ተመጋቢውን የሚበላ ደግሞ ሌላ እንስሳ ካለ ወይም ካሉ እነሱ አራተኛ ተመጋቢዎች ወይም ኳተርነሪ ኮንሱመርስ ይባላሉ። እና እዚህ ጋር አምስተኛው ደረጃ ላይ ናቸው። በዚህ መልኩ በአንድ ፉድ ወይም በአንድ ፉድ ቼን ውስጥ ያለውን የምግብ አበላል ግንኙነት ወይም ፉድ ሪሌሽንሺፕ ማሳየት ይቻላል። በተጨማሪም ኢንቫይሮንመንት የሚያጠኑ ባዮሎጂስቶች ስማቸውም ኢኮሎጂስት ይባላሉ ሌላ አይነት የስዕላዊ ማስረጃ ማሳያ አላቸው ለፉድ ዌብ እና ለፉድ ቼን። እነዚህ የስዕላዊ ማስረጃዎች ባዮሎጂካል ፒራሚድስ ይባላሉ። ምናልባት እናንተ ፒራሚድ የሚለውን ቃል ስታስቡ መጀመሪያ በጭንቅላታችሁ የሚታያችሁ ወይም ብልጭ የሚልባችሁ በግብጽ ውስጥ የሚገኘው ፈርዖኖች የሚቀበሩበት መቃብር ሊሆን ይችላል። በእርግጥ የእነዚህ ባዮሎጂካል ፒራሚዶች ከእነዚህ ፒራሚዶች ጋር ተመሳሳይ ናቸው፣ በመልክ ግን በይዘት በጣም ይለያያሉ። እና አሁን እስቲ እናያቸዋለን ባዮሎጂካል ፒራሚዶቹን። ኢኮሎጂስቶች ሶስት አይነት የባዮሎጂካል ፒራሚድ ይጠቀማሉ እና ያንዳንዱ ፒራሚድ ለየት ያለ ማስረጃ ነው የሚያስተላልፈው። የመጀመሪያው ባዮሎጂካል ፒራሚድ ነምበርስ ፒራሚድ ኦፍ ነምበርስ ይባላል፣ ማለትም የቁጥር ፒራሚድ ማለት ነው። ሁለተኛው የባዮሎጂካል ፒራሚድ አይነት ደግሞ ፒራሚድ ኦፍ ባዮማስ ይባላል። ባዮማስ ከማስ ጋር የተያዘ ነው ወይንም ሚዛን። ሶስተኛው የፒራሚድ አይነት ደግሞ ፒራሚድ ኦፍ ኤነርጂ ይባላል፣ ወይንም የኃይል ፒራሚድ ማለት ነው። አሁን እያንዳንዱን ፒራሚድ ለየብቻ እናያቸዋለን። መጀመሪያ የምናየው ፒራሚድ ኦፍ ነምበርስ ነው። እዚህ ጋር የምታዩት አንድ የፒራሚድ ኦፍ ነምበርስ ምሳሌ ሲሆን እንደምታዩት የምስሉ ቅርጽ ከፒራሚድ ጋር ተመሳሳይ ነው። ለዛም ነው ፒራሚድ ኦፍ ነምበርስ የተባለው። እናም በዚህ ፒራሚድ ኦፍ ነምበርስ ውስጥ ቅድም ያየናቸው የፉድ ቼን ወይም የፉድ ዌብ ደረጃዎች ይገኛሉ። የእነዚህም ደረጃዎች ስያሜ ትሮፒክ ሌቭልስ ናቸው። ስለዚህ የመጀመሪያው ትሮፒክ ሌቭል ይሄኛው ሲሆን በውስጡ ያለው በፀሐይ ብርሃን ተጠቅመው ምግብ የሚያመርቱት እጽዋቶች ሲሆኑ አምራቾች ማለት ነው፣ በእንግሊዝኛ ፕሮዲውሰርስ ናቸው። ከፕሮዲውሰርስ በላይ ደግሞ ፕሮዲውሰርስን የሚመገቡት በሁለተኛው ትሮፒክ ሌቭል ወይም በሰከንድ ትሮፒክ ሌቭል ይገኛሉ። እነዚህ ፕሮዲውሰርስ የሚመገቡት ደግሞ ማን ናቸው? ፕራይመሪ ኮንሱመርስ ወይም መጀመሪያ ተመጋቢዎች። ፕራይመሪ ኮንሱመርስን የሚመገቡት ደግሞ እዚህ ጋር ይገኛሉ። ይሄ ሶስተኛው ትሮፒክ ሌቭል ነው አይደለ? አንድ ሁለት ሶስት ተርድ ትሮፒክ ሌቭል ነው። እና እነዚህ ሰከንደሪ ኮንሱመርስ ናቸው። ከሰከንደሪ ኮንሱመርስ በላይ ደግሞ እነዚህን የሚመገበው አዳኙ ተርሸሪ ኮንሱመር አለ ማለት ነው፣ ሶስተኛ ተመጋቢው። እና ትሮፒክ ሌቭሉ ደግሞ ምንድን ነው ወይም ደረጃው? አንድ ሁለት ሶስት አራተኛው ላይ ነው። ስለዚህ ፎርት ትሮፒክ ሌቭል ወይም አራተኛ ትሮፒክ ሌቭል ላይ ይገኛሉ። አሁን ይህንን ፒራሚድ ኦፍ ነምበርስ ስንመለከት የምናገኘው ማስረጃ ምን መስላችሁ? የእነዚህን ኦርጋኒዝሞች ፖፑሌሽን ወይንም ብዛት ነው። እንደምታዩት በጣም ብዙ ሳር አለ። ከዛ በኋላ ከሳሩ በቁጥር የሚያንሱ አንበጣዎች አሉ። ከዛ ከአንበጣው ቁጥር የሚያንሱ አይጦች አሉ። ከዛ በኋላ ከአይቶች ቁጥር የሚያንሱ ጉጉቶች ወይም አንድ ጉጉት አለ። እዚህ ብንቆጥር እንኳን እዚህ ጋር ሳር አንድ ሁለት ሶስት አራት አምስት ስድስት ሰባት ሳሮች አሉ። ከዛ እዚህ ጋር ደግሞ አምስት አንበጦች አሉ። እዚህ ጋር ሶስት አይጦች እና አንድ ጉጉት ማለት ነው።
ስለዚህ የፒራሚዱ ወደ ጎን ስፋት ቁጥር ነው የሚያሳየን ማለት ነው። ወደ ላይ ስትሄዱ ስፋቱ እየጠበበ ይሄዳል ማለትም በውስጡ የሚገኙት የኦርጋኒዝም ቁጥር ያነሰ ይሄዳል ማለት ነው። የአብዛኛው ፉድ ቼን ፒራሚድ ኦፍ ነምበርስ እንመለከት እንደዚህ አይነት ቅርጽ ነው የሚኖረው። ለምን መሰላችሁ? ከሚበላው ነገር መብዛት ስላለበት ነው። ለምሳሌ እናንተ ቤት 10 ሰው ከተጋበዘ አንድ እንጀራ ብቻ ይጋገርም አይደለ? 20 እንጀራ ወይንም 30 እንጀራ ነው የሚጋገረው፣ ምክንያቱም የሚቀርበው ምግብ በቂ መሆን ስላለበት። ስለዚህ በተፈጥሮም ውስጥ ከሚበላው ነገር በስቶ ነው የሚገኘው። እናም አብዛኛው ጊዜ ፒራሚድ ኦፍ ነምበርስ ይሄንን ይመስላል። አንዳንዴ ግን እንደዚህ ላይ መስል ይችላል። ለምሳሌ የዚህ አንድ ዛፍ ሀቢታት ፉድ ቼን መጻፍ ተፈለገ እና ይሄ ዛፍ ውስጥ በጣም ብዙ አባጨጓሬዎች ይገኛሉ፣ ዛፉን የሚመገቡ ወይም ቅጠሉን የሚመገቡ እንደዚህ። ከዛ እነዚህን አባጨጓሬ ደግሞ የሚመገቡ አነስ ያሉ ወፎች አሉ። ከዛ ደግሞ እነዚህን ወፎች የሚመገብ ጭልፊት አለ። አሁን የዚህን ፉድ ቼን ነምበር ኦፍ ፒራሚድስ ብንሰራ ይህንን ነው የሚመስለው። በቁጥር ስለሆነ አንድ ዛፍ ነው ያለን አይደለ? ስለዚህ የታችኛው ትሮፒክ ሌቭል ወይም የመጀመሪያው ትሮፒክ ሌቭል አንድ ብቻ ስለሆነ በውስጡ ያለው ወይም አንድ ኦርጋኒዝም ስለሆነ በውስጡ ያለው ትንሽ ነው። ከዛ ካተርፒለሮቹ ወይንም አባጨጓሪዎቹ በጣም ብዙ ናቸው፣ 20 ናቸው። 20 እንደውም ያንሳል፣ 200 ናቸው እንበል። ስለዚህ ከሁለተኛው ትሮፒክ ሌቭል ከአንደኛው ትሮፒክ ሌቭል በጣም ትልቅ ነው። ከዛ ደግሞ ወፎቹ 10 ናቸው እና 10 ከ200 ስለሚያንስ ይሄኛውን እናደርጋለን። ከዛ አንድ ጭልፊት ነው ያለው ከላይ ደግሞ አነሰ። ስለዚህ በፒራሚድ የማይመስል ነገር ነው የሚመጣልን። እናም ነምበር ኦፍ ፒራሚድስ ሁሉንም የፉድ ቼን አይነት ለመንገር አይረዳም። ስለዚህ ሌላ አይነት የፒራሚድ ዘዴ መኖር አለበት ወይም ሌላ መስፈርት መኖር አለበት ፒራሚዱን ለመስራት። እስቲ በባዮማስ ብንሄድስ ወይንም ብንመዝናቸው እነዚህን ኦርጋኒዝሞችስ? አሁን ይሄ ዛፍ ቢመዘን ትልቅ ዛፍ ነው፣ እስከ 30 ቶን ሊመዝን ይችላል አንድ ዛፍ። እነዚህ አባጨጓሬዎችስ? አንዱ አባጨጓሬ ምናልባት 3 ግራም ብትመዝን ነው። ስለዚህ 30 ቶን ለመድረስ ወደ 30 ሚሊዮን አባጨጓሬዎች ያስፈልጉናል። ስለዚህ እነዚህ 200 አባጨጓሬዎች በጣም ትንሽ ነው የሚመዝኑት ማለት ነው፣ በአጠቃላይ ወደ 600 ግራም። ስለዚህ የባዮማስ ፒራሚዱን ስንሰራ ዛፉ ትልቅ ነው የሚሆነው የመጀመሪያው ትሮፒክ ሌቭል፣ ከዛ ሁለተኛው ትሮፒክ ሌቭል ደግሞ አባጨጓሬ ይኖራል፣ ከዛ ሶስተኛው ትሮፒክ ሌቭላችን ውስጥ ደግሞ ወፎቹ ነው ያሉት። አንዷ ወፍ ወደ 40 ግራም ነው የምትመዝነው። ስለዚህ 10 ወደ 400 ግራም ይመዝናሉ ማለት ነው። የመጨረሻው ወይም አራተኛው ትሮፒክ ሌቭል ውስጥ ደግሞ አንዷ ጭልፊት አለች። ጭልፊት አነስ ያለች ጭልፊት አብዛኛው ጊዜ ወደ 300 ግራም ነው የምትመዝነው። እና በዚህ መልኩ በፒራሚድ ኦፍ ባዮማስ ትክክለኛ የሆነ ፒራሚድ አግኝተናል ማለት ነው። ሶስተኛው የፒራሚድ አይነት ደግሞ ፒራሚድ ኦፍ ኤነርጂ ይባላል፣ ወይንም በፉድ ቼን ውስጥ የሚከናወነውን የኃይል ለውጥን የሚያሳይ ፒራሚድ ማለት ነው። ሁሉም ኦርጋኒዝም ህይወቱን ለመኖር ኃይል ማቃጠል አለበት። ለምሳሌ እናንተ ከጓደኞቻችሁ ጋር ሩጫ ስትጫወቱ ኃይል እያቃጠላችሁ ነው። ማታ ደግሞ በሚቀዘቅዝ ጊዜ ሰውነታችሁ ለመሞቅ በውስጣችሁ ያለውን ኃይል ተጠቅሞ ያሞቃችኋል። እናም ሁሉም ኦርጋኒዝም ለተለያዩ የህይወት ሂደቶች ኃይል ያቃጥላሉ። ይሄ ኃይል ከየት ነው የሚመጣው? ከሚበሉት ምግብ። እንደተነጋገርነው እጽዋቶች የፀሐይ ብርሃንን ኃይል ተጠቅመው ነው ምግብ የሚያመርቱት እና እጽዋቶች ሲበሉ ፕራይመሪ ኮንሱመርስ ያንን የበሉትን ምግብ በመጠቀም ውስጡ ያለውን ኃይል በመጠቀም ያንን ኃይል አቃጥለው ህይወታቸውን ይኖራሉ ማለት ነው። ነገር ግን እያንዳንዱ ትሮፒክ ሌቭልን ባየን ቁጥር በውስጡ እኩል ኃይል የለውም።
ይህም የሆነው በእያንዳንዱ ትሮፒክ ሌቭል ውስጥ ያሉት ኦርጋኒዝሞች ምግብ ተመግበው ኤነርጂ ሲያገኙ ከዛ ምግብ ያንን ኤነርጂ ለራሳቸው ህይወት ወይም ኑሮ ስለሚጠቀሙት የተወሰነው ኤነርጂ ብቻ ነው ወደ ላይኛው ትሮፒክ ሌቭል ሊሄድ የሚችለው። እጽዋቶች የመጀመሪያ ትሮፒክ ሌቭል ላይ ሲሆኑ በጣም ብዙ ኤነርጂ ያላቸው እነሱ ጋር ነው። ከዛ ራሳቸው ያንን ኤነርጂ ይጠቀማሉ እጽዋቶች፣ ምክንያቱም ማደግ አለባቸው እና የተወሰነውን ኤነርጂ ተጠቅመው የተወሰነው ነው ወደ ፕራይመሪ ኮንሱመሮች የሚሄደው። ፕራይመሪ ኮንሱመሮች ደግሞ እጽዋቶችን ተመግበው የተወሰነ ኤነርጂ ያገኛሉ፣ ከዛ ህይወታቸውን ይኖሩበታል በዛ ኤነርጂ። በተለይም በሙቀት መልክ ያ ኤነርጂ ከሰውነታቸው ይወጣል። እናም የተወሰነው ኤነርጂ ነው የሚከማቸው ለሚቀጥለው ትሮፒክ ሌቭል ወይም ለሰከንደሪ ኮንሱመር። እንደዛውም ሰከንደሪ ኮንሱመር ምግብ በልተው የተወሰነውን ኤነርጂ ተጠቅመው የተወሰነውን ወደ ላይ የሚያስተላልፉት። እንደዚህ ያለ በእያንዳንዱ ትሮፒክ ሌቭል ውስጥ ያለው ኤነርጂ እያነሰ እያነሰ ይሄድና እንደዚህ አይነት ፒራሚድ ይሰጠናል። እንደውም ኢኮሎጂስቶች ሀቢታቶችን በማጥናት እያንዳንዱ ትሮፒክ ሌቭል ውስጥ ያለውን ኤነርጂ አስልተዋል። እናም ምንድን ነው ያሉት? እያንዳንዱ ትሮፒክ ሌቭል 10% ኤነርጂን ብቻ ነው ወደ ላይኛው ትሮፒክ ሌቭል የሚያስተላልፈው። ማለትም እዚህ የታችኛው ትሮፒክ ሌቭል ላይ 10,000 ኪሎ ካሎሪ ኤነርጂ ካለ የሚቀጥለው ትሮፒክ ሌቭል ወይም ፕራይመሪ ኮንሱመርስ 1,000 ኪሎ ካሎሪውን ብቻ ነው የሚያገኙት፣ ማለት 10%ቱን። ሰከንደሪ ኮንሱመሮቹ ደግሞ 100 ኪሎ ካሎሪ ብቻ ነው የሚያገኙት። ተርሸሪ ኮንሱመሮቹ ደግሞ 10 ኪሎ ካሎሪ ነው የሚያገኙት። ለዛም ነው በአብዛኛው ጊዜ ሀቢታት ውስጥ ከተርሸሪ ኮንሱመር በላይ አናይም። ቢበዛ አንዳንዴ ኳተርነሪ እናያለን፣ ግን ከዛ በላይም አይኖርም። ምክንያቱም በቂ ኤነርጂ የለም። ያንን ሁሉ ትሮፒክ ሌቭልን የሚያቋቁም የሚችል ኤነርጂ በተፈጥሮ አይገኝም። ለማጠቃለልም ኢኮሎጂስቶች በሀቢታት ውስጥ ያሉትን የተለያዩ ፉድ ሪሌሽንሺፖች፣ የተለያዩ ባዮሎጂካል ፒራሚዶችን በመጠቀም በስላዊ መሰረት ማሳየት ይችላሉ።